سلام تنس لني تكبر عشوي توبي ريبورتر يوتيوب شانال تكتاتيوش ساعتون زينا وشلنا سلام متاتشنو كازينا وشوغار إلياس كفلينينغ بكر ميا مارس تزينا دو أمركاتو شما ترا كبابي يدرسون يساتا دقا تغن بمارك زير في فتسامو سالا ساسوس تتاتر تاريوش مجازا شو تغلزا يوتيوبيا بهروي مرچ أبورد باتليا يوغيزيات كاهون قدم يجدو ساني ستو باچو ينبرو أسران دي بوليتكا پارتيوشن كايتين يوم عينت هقاوي انكسك آسيا قد يتوبيا بهروي مرچ أبورد باتليا يوغيزيات كاهون قدم يجدو ساني أسالفو باچو ينبرو أسران دي بوليتكا پارتيوشن كايتين يوم عينت هقاوي انكسك آسيا قد جالو على بوردو كايتين يوم عينت هقاوي انكسك آسيا قد آچو پارتيوش باتقلا لاغوبائي با اوديتنا با سيت عوالاتا ما كان ينت كمي جن يغن زب دقاف غار باتيازة كاهون قدم يأجد وساني أسالفو باچو بنبرو أسرا عند پارتيوش لينو يأجد وساني يتلالف باچو پارتيوشم يأورمونز آنت نكرناكي آنت إتوبيا ديموكراسياوي پارتي يجيديو هزب ديموكراسياوي درجت يهرري ديموكراسياوي درجت يجد أسر آت لأورمونز آنت پارتي يولايتا بهراوي نكرناكي አዲስ ትውልድ ፓርቲ የጋምቤላ ህዝቦች ዲሞክራሲያዊ ንቅናቄ የኢትዮጵያ ዲሞክራቲክ ህብረት እና አገው ለፍትህና ለዲሞክራሲ ፓርቲዎች ናቸው ቦርዱ ዛሬ ማክሰኞ ጥቅምት 12 ቀን 2017 እግዱን አስመልክቶ ለኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት በጻፈው ደብዳቤ 11 ፓርቲዎች መታገዳቸውን አሳውቆ የተለየ ውሳኔ እስከሚሰጥ ድረስ ለጊዜው ከማናቸውም ህጋዊ እንቅስቃሴዎች ታቅበው እንዲቆዩ ብሏል የሰጠውን የእግዱ ሳኔ እስከሚያነሳ ድረስ የጋራ ምክር ቤቱ በሚያዘጋጃቸው በማናቸውም ጉባኤዎች ላይ ሊገኙ ሊመርጡም ሆነ ሊመረጡ ወይም በተለያዩ የኮሚቴ አባልነት ሊያገለግሉ እንደማይችሉም ነው ቦርዱ በደብዳቤው አስታወቀው የጋራ ምክር ቤቱ ፓርቲዎቹ መታገዳቸውን አውቆ ከማናቸውም አይነት የምክር ቤቱ ስራዎችም ሆነ እንቅስቃሴዎች እንዳይካፈሉ ተገቢውን ሁሉ እንዲያደርግ ጥብቅ ማሳሰቢያም ተሰጥቷል ሆኖም የቦርዱ ተልእኮ በሰላማዊ መንገድ የሚታገሉ የፖለቲካ ፓርቲዎችን መደገፍና ሁኔታዎችን ማመቻቸት ነው ያሉ አንዳንድ ፓርቲዎች ይህንን የቦርዱን እርምጃ ተቃውመዋል ከነዚህ ፓርቲዎች መካከል አንዱ የገዳ ስርዓት ለኦሮሞ ነጻነት ፓርቲ ነው ይህንን የቦርዱን ድርጊት የኮነኑት የፓርቲው ሊቀመንበር ሮብሌ ታደሰ ቦርዱን ከህግ በላይ በመሆን ከሰዋል የምርጫ ቦርዱ ከተሰጠው ዓላማ ውጪ ጥቃቅን ምክንያቶችን በመፈለግ የሰላማዊ የፖለቲካ ትግልን በር እየዘጋ ይገኛልም ሲል ነው ሊቀመንበሩ የከሰሱት በሰላማዊ መንገድ ተመዝግበው የሚታገሉ 55 የፖለቲካ ፓርቲዎችን ተከታትሎ ፍቃዳቸውን በመሰረዝ በትግራይ በአማራና በኦሮሚያ ውስጥ ያጋጠመው የዜጎች እልቂትና የሀገር ሀብት ውድመት ዋና ምክንያት ሆኗል ሲሉም ጠበቅ ያለ ትችት አዘል ክስን ሰንዝረዋል ሰሞኑን ከብሔራዊ ምክክር ኮሚሽን ከማክሮ ኢኮኖሚ ማሻሻያና ከባህር በር ባለቤትነት ጋር ተያይዞ የውጭ ጣልቃ ገብነትን በጋራ ለመከላከልና ለሀገር ለመስራት የተስማሙ 11 የፖለቲካ ፓርቲዎች ተለይተው ፍቃዳቸው ታግዷልም ነው ሲልም ነው ሮብሌ ታደሰ የተናገሩት የኦሮሞ ነጻነት ፓርቲም ይህንን የቦርዱን እርምጃ የተመለከተ የተቃውሞ ምላሽንም በማህበራዊ ገጹ ሰጥቷል ፓርቲው በተቃውሞ ጽሑፉ ማንኛውም ሰው ተደራጅቶ የመንቀሳቀስ መብት እንዳለው ገልጾ ቦርዱ ግን ይህን ሰላማዊ የፖለቲካ ትግል በር እየዘጋ እንደሚገኝ ነው የወቀሰው በሀገሪቱ የተለያዩ አካባቢዎች በተለይም በአማራና በኦሮሚያ ክልሎች በመደረግ ላይ ባሉ የእርስ በርስ ጦርነቶች ህዝብ እየተጎዳና ንጹሐን እየተገደሉ እንደሆነ ፓርቲው ገልጿል ይህንን የቦርዱን እርምጃ የተቃወሙት ሁለቱም ፓርቲዎች የተለያዩ ምክንያቶችን በመደርደር ሰላማዊ የፖለቲካ ትግልን እያደናቀፉ ነው በሚል በተለይም በቦርዱ ምክትል ሰብሳቢ ላይ ጠንከር ያሉ ትችቶችን ከመሰንዘር ባለፈ ከኃላፊነት እንዲነሱም ጠይቀዋል ሆኖም ሪፖርተር ፓርቲዎቹን በአድራሻቸው አግኝቶ ስለ እግዱና ስለ ተቃውሟቸው ተጨማሪ ጉዳዮችን በመጠየቅ በዘገባው ለማከል አልቻለም ስለ ውሳኔው ገምግመን እናሳውቃለን በማለታቸው ምክንያትም የሌሎችን ፓርቲዎች ምላሽ ለማካተትም ሳይችል ቀርቷል ከሰሞኑ ወቅታዊ ሀገራዊና የአፍሪካ ቀንድ ቀጠናዊ ሁኔታዎችን በተመለከተ ከመንግስት ጋር የተወያዩ የምክር ቤቱ አባል ፓርቲዎች የሀገርን ጥቅም ማስከበር የሁላችንም አጀንዳ ነው በሚል አብሮ ለመስራት ከሚያስችል መግባባት ላይ እንደ ደረሱ መገለጹ የሚታወስ ነው በመርካቶ ሸማ ተራ ተብሎ በሚጠራው አካባቢ የደረሰውን የእሳት አደጋ ተገን በማድረግ ዝርፊያ የፈጸሙ 33 ተጠርጣሪዎች እንደተያዙ ተገለጸ ትላንት ምሽት አንድ ሰዓት ገደማ በመርካቶ ሸማ ተራ ነባር የገበያ ማዕከልና አካባቢው በተነሳው እሳት ሳቢያ
لجيزيو متانو يالتاوك النبرات يود دمسيهون اساتو لما اطفات سيد درقي نبارون ربرب تاگان بمارغن زرفي عمفز امون ريپورتر باقابا بيوكا نبارو يعين مانيوش لما رقاق تشلال يادي سابا پوليس كوميشن ببكولو عدقاون اندمتشوهن اتا بمتاقم يسر قوتو انجلي فز امو سالاسا سوست تتر تاريو چنيزو مرمرا ياد رقم هونون بازاريو لتاستاو قال فزيهن بتج اماري يد الرسون يسات عدقا منس اي كفدرال پوليس يفورنسيك مرمرا بودنگار بمك اناجت اي مرمرا مهونون يقلز او يادي سابا پوليس كعدقاو غار بتيازة بسابات سووش لايك اللال انديهم بهولت سووش لاي دقمو كباد قدات مدرسون قلزوال بعدقاو مكنيات ليلا ونجل انداي فزم انديهم تج اماري قدات انداي قاتم يفدرالنا يادي سابا پوليس يمكلا كيا سراويت ريبابلكان غارد بهراوي مرجاننا دهننا تاقل قلوت يكتا ماستدا درو عمرا روش يسالام الناس اتتامو عكر የኢትዮጵያ አየር መንገድና ሌሎች ተቋማትም ከፍተኛ ርብርብ በማድረግ አደጋው እንዳይባባስ ከፍተኛ ጥረት አድርገዋልም ብሏል። ትላንት ምሽት 1 ሰዓት ገደማ የተነሳውን እሳት እስከ እኩለ ሌሊት ድረስ ለማጥፋትም ጥረት ሲደረግ እንደነበር ይታወሳል። ይህ በእንዲህ እንዳለ በአካባቢው ያጋጠመውን የእሳት አደጋ ተከትሎ የጎጎት ለጉራጌ አንድነትና ፍትህ ፓርቲ በዛሬው ዕለት ባወጣው መግለጫ አደጋው በቁጥጥር ስር መዋሉን እንጂ በአደጋው ስለደረሰው ዝርዝር ጉዳት እስካሁን ከመንግስት የተገለጸ ባይሆንም በቦታው ባደረግነው ምልከታ የደረሰው ጉዳት እጅግ ከፍተኛ መሆኑን መመልከት ችያለሁ ብሏል። መንግስት የእሳት አደጋው መንስኤ ለምን ቶሎ በቁጥጥር ስር መዋል እንዳልተቻለ ከአደጋው ጋር በተያያዘ የተጠረጠሩ አካላት ስለመኖራቸው እንዲሁም በአደጋው ስለደረሰው ዝርዝር የንብረትና የአካል ጉዳት ፈጣን ማጣራት አድርጎ ለህዝብ ይፋ ያድርግ ሲልም ፓርቲው ጠይቋል። የደረሰው ጉዳት ላቅ ያለ በመሆኑ የመንግስትና የህዝብ ትብብር እንደሚጠይቅም ተቆሞ የተቀናጀ የመልሶ ማቋቋም ስራ እንዲጀመር መንግስት ለጉዳዩ ልዩ ትኩረት በመስጠት ቴክኒካል ኮሚቴዎችና ገንዘብ ማሰባሰቢያ ቋቶችን ፈጥሮ ህዝብን እንዲያስተባብርም ጥሪውን አቅርቧል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ በበኩሉ መሰል በገበያ አካባቢዎች የሚደርሱ አደጋዎች ድግምግሞሽና ሊያስከትል ከሚችለው የንብረት ውድመት መጠን አንጻር መንግስት የቅድመ መከላከል ጉዳቱ ሲከሰት አፋጣኝ ምላሽ የመስጠት አቅም በተጠናከረ ሁኔታ ሊሰራበት እንደሚገባ አሳስቧል። በቀጣይም ጉዳቱ ያጋጠማቸውን ዜጎች መልሶ ለማቋቋም በሚደረገው ጥረት ማህበረሰቡና መንግስት ከፍተኛ ርብርብ እንዲያደርጉ እንዲሁም በቶሎ ወደ ስራቸው እንዲመለሱ ትብብር በማድረግ ረገድ ሁሉም የበኩሉን እንዲወጣ ጥሪ አቅርቧል። የተወደዳችሁ የኢትዮጵያ ሪፖርተር ተከታታዮች የሰዓቱ ዜናዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ ያመሰግናለን። ለፈጣንና ወቅታዊ መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን እንድትወዳጁን ጋብዛለን። መልካም ጊዜ።